بسم الله وولد ومنفس قدوس أهدو أملاك أمين. بمجم مريم بكريستوس كريستيان بولد ولود بمنفس قدوس منفس أوياني تسنياتشو يكريستوس بيت سبوج يناتاتشن يكدس دنجل مريم ياسراتي عدرالجوج بوددننا بفكرن بجيتاتشن بأملاكاتشن بمدهاني تاتشن بيسوس كريستوس فتصوم سلامتا سلام لاتشو هلو أمين إجي تاتشن يا أملاكاتشن يمدهاني تاتشن يسوس كريستوس سمو يكبرنا يتمسجن يهون اللين أتلا يومنا ناتونا تاتشن مبي تاتشن كدس دنجل مريم يكبرتشنا يتمسجن يشتون اللين إن كان لنا تاتشن لكدست كدانا مهرت ورهاوي متاسبيا بقال عندهم بزيتش إلت تاسفو لميولو كدوسان ورهاوينا أمتاوي متاسبيا بقالاتشو بسلام أدرساتشو أدرسن يتكبراتشو يلو لكزيابه ربيت سبوش كزيبا مكتل يلتون مسواك الناس سمالن مزمور سلسا سبات كقطر سلاسا سلفني ميودوتن أعزابن بتناتشو مكوانند كقبز إيمت عالو إثيوبيا جو توانو ديك زيابهير تزرق غالج لا يفقدوا قتلا يمسوا تنا سدويها حبك زي يتكبراتشو يلو لكزيابي هيروية تسبوج يناتاتشن يكدس دنجل مريم أسراتي عدرالي جوج كزيبا مكتل يناتاتشن يكدس تكيدان مهرتن ملكوان النادر سالن بس ما أب وولد ومنفس كدوس أهدو أملاك أمين أما بيتي كيدان مرتوي باكال سوسيهون بملكوت بحيريو باندنس انتو يمينور يبرهان مجنيا رسوك زيابي هراب لكال كيدان شيسات تاون ليو كبير بروحا درقو ياسا ينجزند يس ادالون برهان چرنتن اين لبونين هلو يابرالين يكال كيدانو عم بيتي هوي كاك زيابي هير بتاج بسماين بمدرم انشي هلو عم بيتنشنا مبيتي كدان مرتوي ببرهاناوي كوكب لتمثلو سمات تراري سلام تايق قبال بچل معلم منور هزبوش برهانو نابر تولاك جوالنا يكال كدانو مبيتي هوي ياملاك كال كدان مزاقبت
بلت عربي تغنيون يدهن تاتشن تسفى يغنين بش ونثن يامز غيونشنا عبا تاتشن كداماو يادام بچن كننا وحازن كغنة توتو بتسدد جيزي كلبونا وحازن ترغاق توب بشالنا مبي تكدان امرتوي يالما قارت سماياوي تل رب رب بتنا يهار غنغن لمي مسلو سر ترسش سلام تايق قبال يقال كدانو أما بيتي هوي موتن يمي أسكتل اندي إلي أسقاوي هوت يايدل ينفسي نيوت ست أنجزند بتالاق قويفيت يمرتك عالكدان بقبال لش لجيزند عمال جن ما بيتي كدان مرتوي كتفترو بحارياتو اللو ببلاي النسلال لونا لمينورو رسشم سلام تايق قبال يقال كدانو أما بيتي هوي تغيبي بهونا غودانا هلو قال كيدان غيبيلين كموت غارغن قال كيدان تغابتنا اللي يميلو هلو كنتو نغير تناغرو نفسات شون ملو عطفو مبيتي كيدان امرتوي كصحينا كچرق عيبرهان صداليلك يميان صباركونا بنصحنا وقدسنا لمياوراو نفيتش دم غبات سلام تايقبال يقال كدانو أما بيتي هوي ليو هبر باللو كاستدمنا مسالي يقال كدان ملك تادرغو يكرواي كمي هون فتاري زند عباتات چنو انشن كتك أبل جمرو انهو مدر داق منيا تفاتو هاولو على غنياتم أما بيتي كدان مرتوي ياين اقلالت انا ياين اي تاولو لمت أبك انا لمن كواكب لتفترو قرانو توجه سلام تايق قبال يقال كدانو أما بيتي هوي يالا زر عابيسي يولد شولدشن حتان السنقوان بيهونو سمشن كترو امر اللشان لو ستل يقبال لنين قال كدان ودي تالب لشاسا السبيو أما بيتي كدان امرتوي بتالاك عدراشوست بهولت تانس عرتتكلو عندما يعبرو يك اندي المبراتو چلا تمثلو اينو چه سلام تا يقبال يكال كدانو أما بيتي هوي يهي كرتانا يره راي مگنيان چنشنا بكال كدانش كتفات هلو هلو عدنين يالان چه ماداني ميچالو يلمنا أما بيتي كدان مرتوي بحاريشن بحيري عدرگو سغاشنم كلبس فتاري لجيزند يقال كدان مسراتو اللو لتنقراتو عايزانو تشي سلام تايق قبال يقال كدانو أما بيتي هوي لسرك امي عبقا بقو مقوار هلو باينو رنينكوان يقهانم ددجو اللو اندات تاسا ينمال لدشالو قال كدان الشنديهو كنتو عيد اللمنا أما بيتي كدان امرتوي يتجيردا أبوالي ميمسلو قنجوش سلام تايق قبال نگرگن بامستو حازنات اندسات بمياق قاتل انواهو اللو تقول لغو يقال كدانو أما بيتي هوي يهولتو اهتاماچوش يحالينا يحالا نفساتن بغهانم تتلو كميالك صوبت كزياو اللو اندالورك يقال كدانش ترلا دستا ودالبت بوتو اللو أسارجين ما بيتي كدان امرتوي باملاكاوي ادت اذف قراكين يهيوت مساكو للووت احجو آينا فوتشش افنچوتشم سلام تايق قبال يقال كدانو ام بيتي هوي بقال كدانو سنوات رنت كتلات تفاتو اللو تبقين ياوري هلو ديابلوس ليوتين هلو افن بكفتة جزي ببترة ماات راسن اللو كت كتشات فيو ما بيتي كدان امرتوي سلحاتان لمنو مالدو يكرباي كوانو املاكات جنزند يمرت قال كدان هلو لاسگنيو كنافرو تشو سلام تايق قبال يقال كدانو ام بيتي هوي يونتين يوا قال كدان بي كبر والوا كغلي لاسك غلغوتا تملال لشبتن يكبر اكليل هلو بني بحاتو اغل غيش راس لاي هلو اكداجن ما بيتي كدان امرتوي
قدوس مصحف لمينغربتنا يتروفات بركت لمياسغي افشم سلامتا يغبال يقال كيدانو امبيتي هوي عندبت بتاسره افن بتزغاغي بتوددو لجيشنا يبزو بزوك يميهون بملائكتوچ فيتولو اندالافرولو يتقبل شو قال كيدان بزي اماصنشالو مبيتي كيدان امرتوي ለተከከለኛ አበቃቀላቸውና ተሸልተው እንደነጹ እንደበጎች ሁሉ መንጋ ንጹ ለሚሆኑ ጥርሶችሽ ሰላምታ ይገባል። የቃል ኪዳኑ አመቤት ይሁይ እኔን አገልግዬሽን የቃል ኪዳን ካሳ ስራት አድርጊኝ በደልን የሚወድ ጠላቴን ሁሉ ግብጻዊውን የጸሎትሽ ግንድ ሁሉ ሙሴን ባሻው ሁሉ ውስጥ ሁሉ ቀበረው መቤቴ ኪዳን ምረቶይ ከስላሴ ፊት በሚቆሙ ከሰማይ ካህናት ከሱራፊ ልቅ ምስጋናን አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኑ አመቤቴ ሆይ ስለ እስራኤል አርስተ አበው ማለትም የአብርሃምን የይስሐቅን የያዕቆብን ቃል ኪዳን የሙሴን ባለሟልነት እንዳሳሰበው ስለኔም በመከራ ጊዜ በዚያን ጊዜ መታሰቢያ ቃል ኪዳንሽ ሁሉ አሳስቢልኝ። መቤቴ ኪዳን ምረቶይ የተጎናጸፈ በብስራተ መልአክ በገብርኤል ቃል በቃል ለተቀበለ ቃልሽም ሁሉ ሰላምታ ይገባል። የቃል ኪዳኑ መቤቴ ሆይ የእግዚአብሔር የሉል እግዚአብሔር ኃይሉ ማደሪያው ሆነሻልና ሀጣን መዳኖይንም መጽደቅ በሚችሉበት ገንዘብ ይቅርታዋን ሁሉ የቸርነቱን ቃል ኪዳን እንኳን ሰጠኝ እሰይ እሰይ ያልን ሁሉ እናመሰግንሻለን። መቤቴ ኪዳን ምረቶይ በከይሲ ዲያብሎስ መርዝ የቆሰሉ የሀጣንን ነፍሳት ሁሉ ፈውስና ጤናን ሁሉ ላስገኘ እስትንፋሰሽ ሰላምታ ይገባል። የቃል ኪዳኑ መቤቴ ሆይ በቃል ኪዳንሽ ኃጢአቴን ሁሉ አስተስርይልኝ ያለ ቃል ኪዳንሽና አዳኝ የሚሆን ከክርስቶስ መስቀል በቀር ከሲኦል የሚድን ሰው ከቶ አይኖርምና። መቤቴ ኪዳን ምረቶይ መራራውን ከጣፈጠ በየወገኑ ሁሉ ለሚለይ ንዑድ ክቡር ለሚሆን ጉሮሮሽም ሰላምታ ይገባል። የቃል ኪዳኑ መቤቴ ሆይ እንግዲህ ስለ ቸርነትሽ ምን ሁለታ ሁሉ ከፍላለሁ ኃይሌ ደካማ በመሆኑና በሁለቱ አቅጣጫ የተደነቀውን ልዩ ፈተና ሁሉ ልወጣው ባለመቻሌ ዓለም ጠባኛለችና ነገር ግን እናቴ ሆይ በቀላል ኪዳንሽ ሁሉ አረጋግኝ። መቤቴ ኪዳን ምረቶይ በጥበባቂዎች በተራራ ወይንም በከፍታ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽ ሰላምታ ይገባል። የቃል ኪዳኑ መቤቴ ሆይ ያገልገየ የሰውነት ማርታ ሆይ ስለምን በብዙ ትደክም ያለሽ ብዙም ከመመራመር ጥቂት ትሩፋትን ሁሉ ይበቃልና ብለሽ ወደ ዝነ ልቡናዬ ተጠግተሽ ሰውነቴን ሁሉ አረጋጋት። መቤቴ ኪዳን ምረቶይ ከመርገምና ከዘለፋ አገዛዝ የበረከት ነጻነት ለተጎናጸፉ ትከሾችሽ ሰላምታ ይገባል። የቃል ኪዳኑ መቤቴ ሆይ በእውነተኛው የቃል ኪዳን ትከሻ እንኮኮበይኝ ከልጅሽ መንጎች መካከል የድርሻዬን አስራት አድርገሽ ውሰጅኝ የሃይማኖት ያለኝታ ፍጹም ተስፋ ያንቺ ነሽና። መቤቴ ኪዳን ምረቶይ አስቀድሞ ወደ ደብረ ቁስቋም በመሰደድ ወራት አምላክን ላዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኑ መቤቴ ሆይ ስምሽን በስሙ ላይ ሁሉ የሰየመውን በኋለኛው የፍርድ ሰዓት ሁሉ ወደ ባያሰለጥነው አንቺ ቅርባይ እናቱ የቃል ኪዳንሽን አስራት አድርገሽ በርዚያም ተቀበዩ። መቤቴ ኪዳን ምረቶይ በእንግዳሽ አካባቢ ለምትገኘው እጽነሽና በግራ በቀኝ ላሉ እጆችሽ ሰላምታ ይገባል። የቃል ኪዳኑ መቤቴ ሆይ
مدراوي سقاوي سونتي ودمريت النت هولو وتملسج جزي لنفسي عنشي كالشبت ملكامون بوتاولو تزقاج اللات بزي عمزن بقلقو تاب فسسو بلجيش نسف صاف دم ما اللدشالو مبيتي كدان امرتوي ركيك بحاري ملكوتن كسقاش غار بنفسشم نفس نستو سوي هنا ክርስቶስን የታቀፈውን ለተንከባከቡ ክንዶችሽና ኩርማዎችሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ ከምድራውያን ጻድቃን ሰማይታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥ እንኳን ቢሆን በመንግስተ ሰማያት ካንቺ ጋር ነክሶ ይኖራልና። እመቤቴ ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስ ላለሽ የሐሩን ፈትልና ወርቁን ሁሉ አስማምተው ለፈተሉ ክንዶችሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ የመረት ቃል ኪዳንሽ በኔ ላይ ሁሉ አስፈጽሚ። ተራጋሚ የነበረ የሳሚን ሰሎሞን በጠበቡ በሞት እንዳስወገደው የኔንም ጠላት በልዩ ታምራትሽ ከመኖር ወደ አለመኖር አስወግጂው እርሱ ተራጋሚ ነውና። መቤቴ ኪዳነ ምሕረት ሆይ በታላቋ መቅደስ ኦሪት ሳለሽ ሰማያውያን መላእክት ሁሉ ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥን ለተቀበሉ ለጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ እንደዚሁም ሁሉ ጥረኙሃ ሁሉ ለተጠማ አጠጥቼ በገኝ ጥቂቷን ሁሉ ስጦታዬን እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልኝ። እመቤቴ ኪዳነ ምሕረት ሆይ ንጹሕ ለሚሆኑ ጣቶችሽና እንደበረዶ ሁሉ ለነጹ አጽፋሮችሽ እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ በዘመነ በልግ ሁሉ የተገኘሽ የጽጌ ረድ አበባ ነሽና ስለዚህም ለሰይጣንና ለከት ለተከታዮቹ ከተዘጋጀው ገሃነመ እሳት ሁሉ በቃል ኪዳንሽ ኃይል እድን ዘንድ የድንግልና ወተትን ሁሉ በሚያመነጩ ጡቶሽና እጅግም በሚያስደንቀው ደም ግባትሽ ማጸንሻለሁ። እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግብ የወርቅ ሐመልማል ሁሉ በግራ በቀኝ ለተሸለሙ ጎኖችሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ ሀጣን ወደ ሲወል ጨለማ በወረዱ ጊዜ እኔን አገልጋይሽን ከነርሱ ነጥለሽ በቃል ኪዳንሽ ጎን ሁሉ አቁሚኝ። ሀጣን በሕይወት ሳሉ ከጻድቃን ጋር መተባበርን ጠልተዋልና። እመቤቴ ኪዳነ ምሕረት ሆይ የከርሰ መላእክት ወገን ለሚሆንና በመጠነ ክብሩ ሰማያዊ ህብስትን ሁሉ ለሚመገብ ብሩክ ከርሰሽም ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽና ስለዚህም የቃል ኪዳንሽን የፏፏቴ ውሃ ከፍቅረ ንዋይ ፈጽሞ ይጠበኝ ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና። መቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመሰሎቹ ጋር ተባብሮ ለሚገኘው ልቡናሽም ሰላምታ ይገባል። ለአማውትሽና ለውስጣዊ ገንዘቦችሽም ሁሉ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ የፍቅርሽን መባ እየመገብሽ ሁሉ በቃል ኪዳን የብርሃን ፋና ጎዳና እየመራሽ በቀስተ ደመናን ጭነሽ ሁሉ ደስታ ካለበት ገነት ሁሉ አግቢኝ። መቤቴ ኪዳነ ምሕረት ሆይ የተጎላ የብር ጉጠት ሁሉ ፈርቻ ለሚመስለው እንብርትሽም እንዲሁም ለብሩህ ማይጸንሽና ለንጹህ ወገብሽም ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ ክብርት አምላካችን የክርስቶስ እናት እንደመሆንሽ ቀናይ መልአክ ባየር ላይ ሁሉ እንዳይቃወማት እስከ ሶስተኛይቱ ሰማይ ነፍሴን ተንከባክበሽኛት። እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳት አካል መመኪያ ለሆነው ድንግልናሽ ሰላምታ ይገባል።
የነባቢት መቅደስ አምደ ምሰሶ ለሚሆኑ አቋያጾችም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦትና የአዲስ ኪዳን ጽላት አንቺ ነሽና አሁንም መድኃኒተ ሥጋ ወነፍስ ለሚሆን የልጅሽን ደም ሁሉ የነፍሴን ደዌ ሁሉ ይፈውሳልና። እመቤቴ ኪዳነ ምሕረት ሆይ በስግደትና በመማለድ ጊዜ ከእግሮችሽ ጋር ለሚተባበሩ አብራኮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ያበን አካላዊ ቃል ተቀብለሽ በማይጸንሽ የወሰንሽው ሀጣን ወደ ገሃነም እንዲጣሉ በፈረደ ጊዜ ለነፍሴ ይቅርታውን ያደርግላት ዘንድ አጥብቀሽ ለምኝ ማልጅልኝ። እመቤቴ ኪዳነ ምሕረት ሆይ የሄሮድስ ጭፍሮች የቤተልሔም ሕፃናትን በፈጁ ጊዜ በእሾህና በእንቅፋት ሁሉ እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችሽና ጫሞችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የቅስራ ልጅ ሆይ አንተን ሁሉ የምትወድ ነፍስ ስለ ሦስት ባሕርይዋ ብለ በውኑ ትኮናታለህ ብለሽ የሰማይ አምላክን ትጠይቅልኝ ዘንድ ማጸንሻለሁ። እመቤቴ ኪዳነ ምሕረት ሆይ እያንዳንዳቸው በብርሃናዊ አጽፋ ለተሸለሙ ከጫሞችሽ በፊትም በተቀዳሚነት ለሚገኙ የሁለቱ እግሮችሽ ጣቶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለእንደኔ ያለ ሟች ሰው ቢነግሩት ሁሉ ደሜን ባንደበቱ ጽዋ ቀርቶ እየጠጣ ወሬን ሁሉ ስለሚያዘምት አንቺ በቃል ኪዳንሽ ኃጢአቴን ሁሉ ሸሽገሽ ንጹሕ አድርጊኝ። እመቤቴ ኪዳነ ምሕረት ሆይ የትሩፋት አየር ላሳረገውና የኃጢአት ኃይል ነፋስ ፈጽሞ ለማያናውፀው አካለ ቆምሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ክንፍ ሁሉ ሰውረሽ ከኩነኔ ሁሉ አድኝኝ። ቃል ኪዳንሽ የማዳን ሥልጣን ባይኖረውስ ኖሮ የበላየ ሰብን ነፍስ ማዳን ባልተቻለው ነበርና። እመቤቴ ኪዳነ ምሕረት ሆይ ከኤልሳቤጥና ከአና መልክ ይልቅ በደም ግባቱ በወዛና በልምላሜ ልዩ ለሆነው መልክሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በሥጋም በነፍስም በውስጡ አፋ ድንግል የምትሆኝ ክብርት እመቤቴ ነሽና በፈጣሪ ፊት ፍጹም ባለሟልነት ያለው ቃል ኪዳንሽ የንግድ ወራት አልቆ ወረሃ በተቋረጠ ጊዜ መጠጊያ ይሁነኝ። እመቤቴ ኪዳነ ምሕረት ሆይ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ አርሱን ራዩን ሁሉ ያሳየሽ የብርሃን ጸዳል ለማየት ብቻ የተለየሽ ጻተ ነፍስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ሞት ከሥጋዬ ለይቶ በወሰደኝ ጊዜ ከሦስቱ አስደንጋጭ ነገሮች በቃል ኪዳንሽ ሁሉ ታደጊኝ ዘንድ በእግዚአብሔር የመለኮቱ ባሕርይ ይማልድሻለሁ። እመቤቴ ኪዳነ ምሕረት ሆይ የአብ የባሕርይ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብርሽ ፈጽሞ ላልዘገየ በርነ ሥጋሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ጻድቃንን ብታድኛቸው ድንቅ ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጣንን ለማዳን ተፋጠኝ። እመቤቴ ኪዳነ ምሕረት ሆይ በልዩ ምስጋና በበፍታና በሽቱ በጴጥሮስ እጅ ለተገነዘው ግንዘተ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እኔ የኃጣንን ቅባት አልቀባም ብያለሁና ቃል ኪዳኔን ለምን ተስፋ ታደርጋለ? እርዳታዬንስ ለምን ትፈልጋለ? ሳቴ በችግሬ ጊዜ ፈጥነሽ በመድረስ ይቅርታ አድርግልኝ። እመቤቴ ኪዳነ ምሕረት ሆይ የምድር አሕዛብ ሁሉ የሚሰበሰቡባት መካነ መቃብርሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በእኔ ሟች የምሆን አገልጋይሽ በሞቴ ሰዓት ፈጥነሽ ድረሽልኝ። ከክርስቲያን ወገን አንዱ ወይንስ አንዲቱ ስትሞት በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ትደርሻለሽና።
እመቤቴ ኪዳነ ምሕረት ሆይ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የክርስቶስ የትንሣኤው ምሳሌ ለሚሆነው የሥጋሽ ትንሣኤ ሰላምታ ይገባል። የቃል ኪዳኗ ባለቤት ሆይ የአባታችን የአዳም የጥንቱ የመዳኑ ተስፋ አንቺ ነሽና ቃል ኪዳንሽንና ጸሎትሽን ከእርሱ ጋር ሁሉ ባይኖርስ ኑሮ በነፍሱም በሥጋውም በዚያ በጥፋት ጨለማ ጉድጓድ ውስጥ ሁሉ ተደፍኖ ሁሉ በቀረ ነበር። እመቤቴ ኪዳነ ምሕረት ሆይ ከዚህ በፊት የልጅሽ ሥጋ ወደ ፈለሰበት ወደ አዲሱ የሕይወት ንጻ አዳራሽ ለተሳወረ የሥጋሽ ፍልሰት ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የዓለሙ ሁሉ መድኃኒት ነፍሴን በቃል ኪዳንሽ ታድኛት ዘንድ ማለድሻለሁ። በመድኃኒት አዋቂነትሽ መድኃኒተ ፈውስ ቁስሌን ሁሉ ቀብተሽ አድነሽልኛልና እመቤቴ ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከል የመታሰቢያሽን ቃል ኪዳን ነግር ዘንድ በቸርነቱ ጥሪ የጠራንን እግዚአብሔርን አመሰግነዋለሁ። የቃል ኪዳኗ እመቤቴ ሆይ ስለሆነም እመቤቴ ማርያም ሆይ በዚሁ በአርባ ሁለቱ ድርሳና ተመልክሽ የሚጸለየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያዊት ነፍሱ ራስ ላይ የሰማያዊን አክሊል ሁሉ መንግሥትን ሁሉ አቀዳጁ። እመቤቴ ኪዳነ ምሕረት ሆይ ወላዲ በሚሆን እግዚአብሔር አብ በሚመሰግንግት ገንዘቡ ላንቺ ሰላምታ ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘቡ ላንቺም ስምስጋና ይገባል። ያልተወለደ ሰራጺ በሚሆን እግዚአብሔር መንፈስ ቅዱስ በሚመሰገንበት ገንዘብ ላንቺ ሰላምታ ይገባልና ከጠላት ሰይጣን መከበብ ሁሉ በየቀኑና በየሰዓቱ ትጠብቅኝ ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸናለሁ። እመቤቴ ኪዳነ ምሕረት ሆይ ሰላምታ ላንቺ ይገባል። አለኝታ ተስፋዬ ነሽና ሰላምታ ላንቺ ይገባል። ኃጣንን አማልደሽ የምታጸድቂ ላንቺ ሰላምታ ይገባል። ከዘጠናው በጎች ተለይቶ የጠፋ በግን አዳምን የምትፈልጊው ላንቺ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የምሕረት ቃል ኪዳን ምልክት ተወኝ ዘንድ ጌታ እንደ ጽኑ ሐውልት አድርጎ ያቆመሽ ላንቺ ሰላምታ ይገባል። ፍቅርን የሚያጸና ለፍጥረታት ሁሉ የማዳን ምልክት የሆንሽ ላንቺ ሰላምታ ይገባል። እመቤቴ ኪዳነ ምሕረት ሆይ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞች መዝገብ የሰማያዊውም ሁሉ ብልጽግና ነሽና ላንቺ ሰላምታ ይገባል። እመቤቴ ኪዳነ ምሕረት ሆይ የሚዛኑ ክብደት በውሃ የምታስለውጭው ላንቺ ሰላምታ ይገባል። ድንግል ማርያም ሆይ ባንቺ መታመኔን እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልኝ። እመቤቴ ሆይ በጎ ሥራን በመሥራትና በትሩፋት ገሉሉ ለመጽደቅ በተሳነኝ ጊዜ አንቺን መጠጊያ መከታ አድርጌያለሁና ላንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሴን ከጥፋት ሁሉ አድኛት። እመቤቴ ማርያም ሆይ የሰማያዊው መንግሥት መገኛ መድህን ነሽና አንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውን ለማግኘት በተስፋ ይኖራልና ሰላምታ ይገባሻል። እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋና የሚነገርበት ቤተ ክርስቲያን በስምሽ አሳነጸ መታሰቢያሽን ያደረገ በስምሽ የጸለየውን ከበረከት ታሳትፊውና ይቅርባይ ከሚወል ልጅሽ ይቅርታ ታሰጭው ዘንድ ሰላም እያልኩኝ በፊትሽ ወድቄ በቃል ኪዳንሽ እማጸንሻለሁ። እመቤቴ ማርያም ሆይ ከክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂን። በልዩ ጠላት በዲያብሎስ ወይንም በሰይጣን ኃይል ተይዞ ከመቀጥቀጥ በእግር ሁሉ አጋንንት ሁሉ ከመረገጥ ከመጠቅጠቅ ሁሉ አድኝን ዛሬም ዘወትርም ለዘላለሙ አሜን። ሁላችንም አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ።
በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና እምረቱን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች ከዚህ በመቀጠል በመጋቢት 16 ቀን የሚነበበውን ስንክሳር እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 16 በዚች ቀን በእስክንድሪያ ከተሾሙ አባቶች ሊቃነ ጳጳሳት 47ኛ የሆነው የእስክንድሪያው ሊቀ ጳጳስ የከበረ አባት አባ ሚካኤል አረፈ። ይህም አባት በአስቄጥስ በአባ መቃርስ ገዳም መንኩሶ በገድልም ተጸምዶ ኖረ። ከእርሱ በፊትም የነበረው ሊቀ ጳጳስ አባ ቴዎድሮስም ባረፉ ጊዜ በላዩ የትንቢት መንፈስ ያደረበት አንድ ጻድቅ ሰው እስከሚያስረዳው ድረስ ኤጲስቆጶስነት ስብሰባ አድርገው ለዚሁ ሹመት ሁሉ ስለሚሻው ሲመክሩና ሲመረምሩ ብዙ ቀነቶችን ሁሉ ቆዩ። ከዚህም በኋላ ያ ሰው እኔ በአባ መቃርስ ገዳም በነበርኩ ጊዜ ስጸልይ የሊቀ ጵጵስናውን ሹመት ሁሉ ለሚካኤል ይገባዋል፣ ለዚሁ ሹመትም የሚሻል እርሱ ነውና የሚል ቃል ከሰማይ ሰማሁ አላቸው። ሁሉም ስለ ትሩፋቱና ተናገሩ። ስለ እርሱም ሁሉ ተስማምተው ከገዳሙ ወደ እስክንድሪያ ሊያመጡት ሁሉ ከምስር ሁሉ ገዥ ዘንድ ደብዳቤ ሁሉ አጽፈው ያዙ። ሊያመጡትም ሲሄዱ ስለ ገዳሙም አገልግሎት ከሽማግሌዎቹም መነኮሳት ረጋ ሁሉ ጋዛ ከተማ ላይ ሲመጣ በመንገድ ሁሉ አገኙት። ይዘውም ሁሉ አሰሩት። ወስደውም በመስከረም ወር በ17 ቀንም ሊቀ ጳጳስና ሁሉ አድርገው ሹመውታል። ያችም ዕለት በጌታችን ደም የከበረ የመስቀሉ በዓል የሚከበርባት ናት። ይህም የሆነው ከዲዮቅልጥያኖስ ዘመን በኋላ የሐሚድ ልጅ ሁሉ የልሲድ በሚገዛበት ዘመን ነው። በሹመቱም ሁሉ ወራት መርዋዲና አልጋዲ ነገሰ። ከእስክንድሪያም ሀገር ሰዎች ከጥቂት ካፊያ ዘንድ ሁሉ ብዙ ዝናም ሳይዘንብላቸው ብዙ ዓመታትን ሁሉ ኑረዋል። ከዚያም እርሱ በተሾመባት ቀንም በሁለተኛውም በሶስተኛውም ብዙ ዝናብ ሁሉ ዘንቦ እጅግም ደስ አላቸው። ይህም አባት ዘመን በክርስቲያን ወገኖች ላይ ታላቅ መከራ ሁሉ ደረሰ። ከምዕመናን ብዙዎች ሁሉ ሸሹ። የክብር ባለቤት ክርስቶስን የሚካዱ ሰዎች ቁጥራቸው 24,000 ሁሉ ሆኗል። ለዚህም ነገር ምክንያት የሆነው ከእርሱ እግዚአብሔር እስካጠፋው ድረስም ይህም አባት ስለዚህ በታላቅ ሐዘን ውስጥ ነበርና። ዳግመኛም በዚህ አባት ዘመን ለመልካውያን ቆዝሞስ ሊቀ ጵጵስና ተሹሞ ሳለ የክርስቶስ ባለቤት ስለሆነው ስለ ክርስቶስ ተዋህዶ ከዚያም አባቱ አባ ሚካኤል ጋር ሁሉ ተከራክሮ ይህንን አባት አባ ሚካኤልን ሁሉ እንዳስረዳው ሁሉ አመነ። እንዲህም ብሎ በእጁ ጻፈ። የክብር ባለቤት ክርስቶስ ከተዋህዶ በኋላ ሊቀ ጳጳሳት ቄርሎስ እንደተናገረ የመለኮቱና የትብስይቱ አንድ ባህሪ በመሆን ጸንቶ ይኖራል ሲል ኤጲስቆጶሳቱም እንዲሁም ከተዋህዶ በኋላ ስለ ክርስቶስ የተለያዩ ሁለት ባህርያት ሁለት ገጻት አሉት ይል ዘንድ የሚገባ ነገር አይደለም ሲል ጽፏል። ሐዋርያትም በሰበሰቧት በነበረችው በአንዲት ቤተ ክርስቲያን ውስጥም
باندنت سنتو سينورو تسمامتو كرزيم بوالا كسكندريا سووچ مكاكل هلو ملكاوي يهون اسمو انستاديوس يميبال سو ملياچو طفاتن هلو امتا ارسوم هلو ايبسكوپوس انتن ديشو مشيتو الشوملاچو منا سلازيهم ود اسلاموچ نغوسيدو بابا ميكائيل نغر هلو سرابت كامصنيوچم نغستات بزو مكرا هلو درسبت ይህንንም አባት ጾኔውን ስቃይን ሁሉ አሰቃዩት ብዙ ግርፋትንም ሁሉ ገርፈው ለረጅም ጊዜ በግሩ ብረት ሁሉ አሰሩት አንገቱንም በሰይፍ ሊቆርጡት ወደ መኮንኑ ሁሉ አቀርበው ነበርና ስለመንገዎቹም ጥበቃ እግዚአብሔር ሁሉ አዳነው ዳግመኛም በመርዋን አጋልጋዲ ዘመን መንግስት ሁሉ የሙሴ ልጅ በሆነ በንጉስ አገልጋይ አደባባይ በታላቅ ስቃይ ሁሉ አሰቃዩት መኮንኑም ገንዘብ ሁሉ እንዲሰጠው ሽቶ ሊቀ ጳጳሳቱን አባ ሚካኤልን አስረው ሰዎችን ሁሉ መጥተው ሁሉ አስሁነው አወጡት ምጽዋትንም ጠይቆ ለመኮንኑ ብዙ ገንዘብ ሁሉ አምጥቶ እንዲሰጠው ወደ ላይኛው ግብጽ ሁሉ ወሰዱት ይህም አባት ወደ ላይኛው ግብጽ በሄደ ጊዜ በዚያም ብዙ ታምራትን አድርጎ የክብር ባለቤት ክርስቶስን የካዱትን ምመናን ብዙዎችን ሁሉ ወደ ቀናች ሃይማኖት መልሶ አስገባቸው የኢትዮጵያ ንጉስም ይህን አባት ሁሉ እስላሞች መኳንንት ሁሉ እንዳሰቃዩት በሰማ ጊዜ ፍጹም ሀዘን ሁሉ አዘነ መንፈሳዊ ቅናትንም ሁሉ ቀንቶ ወደ ግብጽ አገር ሁሉ ዘምቶ በላይኛው ግብጽ ሁሉ ደርሷል ከርሱም ጋር 100 ሺህ ፈረሰኞችን ሁሉ አርበኞች 100 ሺህ በቅሎ የተቀመጡ አሁንም በግመል የተቀመጡ 100 ሺህ አርበኞች ወታደሮች ነበሩት ብዙ አገሮችንም ሁሉ አጠፉ ብዙዎችን ሁሉ ማረካቸው የግብጽ ንጉስም ይህንን ሁሉ የሆነውን ስለ ሊቀ ጳጳሳቱ ስለ አባ ሚካኤል እንደሆነ አውቆ ከስራቱም ሁሉ ፈቶ በዚያ በታላቅ ክብር ሁሉ አከበረው እንዲሁም የክርስቲያን ወገኖችን ሁሉ እጅግም አከበራቸው ከዚህም በኋላ ለኢትዮጵያ ንጉስም ደብዳቤ ጽፎ ይልክ ዘንድ ወደ አገሪቱም እንዲመለስ ያዘው ዘንድ ሁሉ የግብጽ ንጉስ ሁሉ ይህንን አባት ሚካኤል ለመነው ይህም አባት ወደ ኢትዮጵያ ንጉስ ሁሉ እርሱና መኳንንቱን መሳፍንቱንና ሰራዊቱን እየባረከና እየመረቀ ደብዳቤ ሁሉ ላከ እንዲህም አለው እነሆ አንተ ምክንያት ከስራትና ከስቃይ ሁሉ እግዚአብሔር አድኖሃልና አሁንም ወደ ሀገር በሰላም በፍቅር ተመለስ ስለኔና ስለ ክርስቲያን ወገኖቼ ሁሉ ስለደከምከው መልካም ዋጋ እግዚአብሔር በመንግስተ ሰማያት ይስጥ የኢትዮጵያው ንጉስም የዚህን አባት የሊቀ ጳጳሳት የአባ ሚካኤልን ደብዳቤ ባነበበ ጊዜ ፈጥኖ ተነስቶ ወደ ሀገሩ በሰላም በፍቅር በአንድነት ተመለሰ አባ ቆዝሞስና ወገኖቹም ከሊቀ ጳጳሳቱ ከአባ ሚካኤል ጋርም በተስማሙ ጊዜ አባ ቆዝሞስ በውዴታው ለምስር አገር ኤጲስቆጶስ ሆኖ ተሹሟል። ከዚህም በኋላ አባ ሚካኤል ስልጣንን በታች ሁሉ ሆኗል። ይህም አባት መልካም ተጋድሎን በፈጸመ ጊዜ ወደ ወደደው እግዚአብሔር ሄደ። አማላጅነቱ በረከቱ ከኛ ጋር ይኑር ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል ዛሬም ዘወትርም ለዘላለም አሜን።